በጣም እንዴት ናችሁ የቻናሌ ተከታታዮች? በዛሬው ቪዲዮ ላይ እንግዲህ ማሳያችሁ መጀመሪያ ላይ እንዳያችሁት ነው ታይፒንግ ኮምፒውተር ላይ ስትጽፉ እንዴት በፍጥነት መጻፍ እንደምትችሉ ማሳያችሁ። ከእናንተ የሚፈልገው ሁለት ነገር ነው። አንድ ኮምፒውተር፣ ሁለተኛ ደግሞ ኢንተርኔት ያስፈልጋችኋል። ኢንተርኔት ላይ መለማመድ ትችላላችሁ ታይፒንግ እንዴት እንደሆነ እሱን አሳያችኋለሁ። በመጀመሪያ ግን አንድ ድረገጽ ወይም ዌብሳይት ላስተዋውቃችሁ። typing.com ይባላል። ይሄ typing.com ታይፒንግ ለመለማመድም ብቻ ሳይሆን የራሳችሁን የታይፒንግ ስፒድ ማወቅ እንድትችሉ ይረዳችኋል። ከዚህም በተጨማሪ ደግሞ ከታይፒንግ የተያዙ ብዙ ነገሮች አሉት ዌብሳይቱ። እኔ ግን ማሳያችሁ ዛሬ ታይፒንግ ፍጥነታችሁን እንዴት መለካት እንደምትችሉና አዲስ ከሆናችሁ ደግሞ ኮምፒውተር ላይ በፍጥነት መጻፍ የሚፈልጉ ደግሞ ከሆነ እንዴት አድርጋችሁ እንደምትጠቀሙ አሳያችኋለሁ። በመጀመሪያ ወደ ማንኛውም ብሮዘር ትሄዳላችሁ፣ ኮምፒውተራችሁ ላይ ያለ ብሮዘር። ከዛ በኋላ typing.com ብላችሁ ጽፋላችሁ። typing.com ብላችሁ ከጻፋችሁ በኋላ ሰርች ታደርጉታላችሁ። ልክ ሰርች ስታደርጉት እንደዚህ አይነት ኢንተርፌስ ይመጣላችኋል። እዚህ ጋር እንደምታዩት ዌብሳይቱ ኢንተርፌሱ ራሱ ደስ ይላል። typing በቃ የሆነ typing ሙድ ውስጥ እንድትገቡ ነው የሚያደርጋችሁና እዚህ ጋር እንደምታዩት ቲቸር ሎጊን፣ ስቱደንት ሎጊን ይላል። እሱም ስተውና ወደ ታች ትሄዳላችሁ። ከዛ ወደ ታች ስትሄዱ እዚህ ጋር ታይፒንግ ሌሰንስ አለ፣ ታይፒንግ ቴስት አለ። እዚህ ጋር እንደምታዩት ወደ ታች ወርዳችሁ ታይፒንግ ለመለማመድ ታይፒንግ ሌሰንስ ሚለውን ትነኩታላችሁ። ከዛ ታይፒንግ ሌሰንስ ሚለውን ከነካችሁት በኋላ እንደዚህ አይነት ኢንተርፌስ ይመጣላችኋል። ቢግነር፣ ኢንተርሚዲየት፣ አድቫንስድ የሚል አለ። ጀማሪ ከሆናችሁ ያው ቢግነር ብላችሁ ነው የምትጀምሩት። ከዛ በኋላ ለመጀመር ስትፈልጉ ስታርት የሚለውን ትነኩታላችሁ። ልክ ስታርት የሚለውን ስትነኩ ቪዲዮ ኢንትሮዳክሽን ቪዲዮ ያሳያችኋል። ጀማሪ ከሆናችሁ ስለ ታይፒንግ ምንም ነገር ማታውቁ ከሆነ ኢንትሮ ቪዲዮን ብታዩት ጥሩ ነው። ግን ስለ ታይፒንግ የምታውቁ ከሆነ እስኬፕ ቪዲዮ የምትላለች እዚች ጋር እስኬፕ ቪዲዮ የምትሏን ትነኩታላችሁ። ከዛ የቱ ጋ ነው የምታስቀምጡት የታይፒንግ ጣታችሁን የሚለውን እዚች ጋር ላይ ኪቦርድ ላይ ታስቀምጡና ትሞክራላችሁ። ከዛ ጂ እዚች ጋር ካፒታል ከሆነ ሽፍትን ይዛችሁ ነው የምትነኩት። ከዛ በኋላ ኢንተር ቱ ቢግን ይላችኋል። ከዛ አሁን ጄን እንዳለ እንደምታዩት እዚህ ጋር ስሞሉ ነው የምትጽፉት። ሽፍትን አልነካም፣ ካፕስሎክም አታብሩም ማለት ነው። እዚህ ጋር ጄን አሁን እንደዚህ አይነት ሱፐር ጆ ምናምን ብሏል። እንግዲህ ይህን በሚመስል መንገድ መለማመድ ትችላላችሁ። ከዛ ኮንቲኒ እያላችሁ መቀጠል ነው። ከዛ ሁለተኛ ጋር ደግሞ ስንሄድ ታይፒንግ ቴስታችሁን ቼክ ማድረግ ማለት ነው። አሁን የኔን ታይፒንግ ቴስት ቼክ እናደርጋለን። እዚህ ጋር ብዙ ፈጣን አይደለም እኔ ስጽፍ፣ እስቲ ግን ዛሬ እናየዋለን። ቴስት እናደርጋለን ታይፒንግ። ከዛ ታይፒንግ ቴስት ላይ ከገባችሁ በኋላ እዚህ ጋር እንደምታዩት በአንድ ደቂቃ አለ፣ በሶስት ደቂቃ አለ፣ በአምስት ደቂቃ አለ። እና በአንድ ደቂቃ ብታደርጉት ተመራጭ ነው። የሚታወቀውም ደብሊውፒኤም በሚባለው 45 ደብሊውፒኤም ማለት ወርድ ፐር ሚኒት ማለት ነው። እና እዚህ ጋር እንደምታዩት 45 ወርድ ፐር ሚኒት ይላል። እና እዚህ ጋር እንደ ምሳሌ ነው እንትን የሚላችሁ። እና እዛ እዚህ ጋር አሁን በአንድ ደቂቃ ስለሆነ እኔ የምፈልገው ስታርት ቴስት ለዋለች። ይሄ ታይፒንግ ቴስት እዚህ ጋር እንደምታዩት ኖርማል ጽሁፍ ነው የሚሰጣችሁ። ያን ጽሁፍ መጽሐፍ ነው። ስፔስ ባለበት ሰዓት ስፔስን ትነካላችሁ። ካፒታል ከሆነ ሽፍትን ይዛችሁ እና እኔ አሁን ለአንድ ደቂቃ ያህል ይህን እንጽፋለሁ። ይህን የምጨርስ ከሆነ ደግሞ ይቀጥላል ወደታች፣ አንድ ደቂቃው ካላለቀ ማለት ነው። እስቲ እንጀምርና እኒው ሰዓቱ እሺ ታይፒንግ ቴስት እዚህ ጋር እንደምታዩት ነው። 46
word per minute ባሉ ቃላቶችን 46 ቃላቶችን በአንድ ደቂቃ ውስጥ መጻፍ ይችላል። አክዩሪሲ 97% ያው ብዙ ስሳሳት ነበር እና አይን ይመስላል ዌብሳይቱ እንግዲህ typing.com የሚባለው ይሄ ነው። በዚህ መንገድ እናንተም typing መለማመድ ትችላላችሁ። እንግዲህ ከዚህ በላይ ባሳያችሁ ደስ ይለኛል፣ ግን ሞር እናንተ ደግሞ ብታዩት ጥሩ ነው ብዬ አስባለሁ። typing ላይ መፍጠን የምትፈልጉ ከሆነ መለማመድ የምትፈልጉ ከሆነ typing.com በጣም አሪፍ ዌብሳይት ነው። የዛሬው ቪዲዮ እንግዲህ ይሄን ይመስል ነበር። ለቻናሉ አዲስ ሆናችሁ subscribe አድርጉ፣ እንዲሁም ይሄ ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እንገናኛለን። ቻው።